ሰሜን ኮሪያ የባለስቲክ ሚሳኤል ሙከራ ማድረጓ ሲነገር ደቡብ ኮሪያና አሜሪካ ደግሞ ቀጥታ የባህር ላይ ግዙፍ የጦር ልምምድ መጀመራቸው ታውቋል። አሜሪካና ደቡብ ኮሪያ የዚህ መሰለ ጋራ የጦር ልምምድ ሲያደርጉ ከአውሮፓውያን 2017 ወዲህ የመጀመሪያው መሆኑም ተነገረው። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተናል። ከትንታኔ ዘገባው ጋር ትዕግስቱ በቅ ቀለነኝ። አሜሪካና ደቡብ ኮሪያ የጋራ የባህር ኃይል የጦር ልምምድ ለማድረግ በተዘጋጁበት ዋዜማ ፒዮንግያንግ ወደ ራሷ የባህር ጠረፍ የባለስቲክ ሚሳኤል ሙከራ ማድረጓን የተነገረው። ከዚያም ውጪ የሰሜን ኮሪያን አዲስ የባለስቲክ ሚሳኤል ሙከራ ከባድ ያደረገው ነገር የአሜሪካዋ ምክትል ፕሬዚደንት ወይዘሮ ካማላ ሃሪስ በቀጠናው ጉብኝት ለማድረግ በተዘጋጁበት ወቅት መሆኑ ጉዳዩን የተወሳሰበ እንዲሆን አድርጎታል። ይሄ የደቡብ ኮሪያ ጦር ኃይል በሰጠው ማብራሪያ ሰሜን ኮሪያ ያስወነጨፈችው የባለስቲክ ሚሳኤል የአጭር ቀት መሆኑን ገልጧል። ፒዮንግያንግ ያስወነጨፈችው ሚሳይል ከሰሜናዊ ፒዮንግያንግ ግዛት ሲሆን በ60 ኪሎ ሜትር ከፍታ 600 ኪሎ ሜትሮች የሚምዘገዘግ ነው። በደቡብ ኮሪያ ጥምር ኃይል ዋና አዛዡ በሰጡት የጉዳዩ ዙሪያ ማብራሪያ የሰሜን ኮሪያ የሚሳይል ሙከራ በኮሪያ ልሳነ ምድርና በዓለም አቀፉ የሰላምና የጸጥታ ጉዳይ ላይ ትልቅ አደጋን የጋረጠ ስጋት መሆኑን አስምረውበታል። ሰሜን ኮሪያ የሚሳይል ሙከራውን ካደረገች በኋላ የደቡብ ኮሪያው የጥምር ኃይል ዋና አዛዥ ኪም ሲዮንግ ኪዮም እና በኮሪያ የአሜሪካ ኃይል ዋና አዛዥ ፖል ለካሜራ በጋራ በሰጡት ማብራሪያ ሰሜን ኮሪያ የጫረችው የሚሳኤል ሙከራ በልሳነ ምድሩ የማይቀር ጦርነት መኖሩን አመላካች ነው ብለዋል። የደቡብ ኮሪያ የጸጥታ ምክር ቤትም አስቸኳይ የሆነ ስብሰባ መቀመጡና ለአጸፋ ምላሽ እያማተረ መሆኑ ተነግሯል። ለጉብኝት ከሄዱበት ብሪታንያ በእልህ ገንፍለው ወደ ሀገራቸው የተመለሱት የደቡብ ኮሪያው ፕሬዚደንት ዮን ሱክ ዮል ከአሜሪካና ከካናዳ መንግስታት ጋር በጉዳዩ ዙሪያ መወያየታቸው ተገልጧል። የደቡብ ኮሪያ ጦር በሰጠው ማብራሪያ ደግሞ የሰሜን ኮሪያ የባለስቲክ ሚሳኤል ሙከራ የኮሪያን ልሳነ ምድር ብቻም ሳይሆን የመላውን ዓለም ሰላምና ጸጥታ የሚጋፋ ግብር ነው ሲል አውግዞታል። የሰሜን ኮሪያ መሪዎች በዚያ ቀጠና የአሜሪካና የደቡብ ኮሪያን ጦር ኃይል በጋራ የጦር ልምምድ መስራት የጥፋቱ ሁሉ ጉልላት አድርገው ነው የሚያዩት። በአሜሪካ ጦር ኃይል የኢንዶ ፓስፊክ እዝ ባወጣው መግለጫ ደግሞ የሚሳኤል ሙከራውን የሚያዩ በሙከራነቱ ሳይሆን በመከራነትና የድፍን ዓለምን የሰላም ሂደት የሚያናጋ አድርጎ መሆኑን ገልጧል። እንደ ደቡብ ኮሪያ ጦር ኃይል ማብራሪያ ታዲያ ፒዮንግያንግ አዲስ የሞከረችው ሚሳኤል KN-23 ኢስካንደር ክላስ ባላስቲክ ሚሳኤል መሆኑን የተገለጠው። ደቡብ ኮሪያና አሜሪካ በበኩላቸው ኒውክለር በታጨቀባቸው የባህር ሰርጓጆቹ ወዲህም የአውሮፕላን ተሸካሚዎቹ ዩኤስኤስ ሮናልድ ሬጋን የጦር መርከቦችና የደቡብ ኮሪያዎቹ መሳ ለመሳ ሆነው ከሰኞ ዕለት ጀምሮ የባህር ላይ የጥይት ኳስ ጨዋታ መጀመራቸውን የተነገረው። አሜሪካ የኮሪያን ልሳነ ምድር ጉዳይ ከጫማዋ ስር ያለ እሳት አድርጋን የምትቆጥረው፣ እናም በደቡብ ኮሪያ ምድር ከ28500 በላይ ጦሯን አስደፍጣ እየቀለበች የቀጠናውን ነፋስ ታጠናዋለች። እኒያ የአሜሪካዎቹ ዩኤስኤስ ሮናልድ ሬጋን የጦር መርከቦች እንደ ተርብ ድንገታቸውን ተነስተው ፍንጥር የሚሉ እያንዳንዳቸው ከ50 በላይ እጅግ ዘመናዊ የጦር አውሮፕላኖችን እንደ ሁዳድ መሬት በሰፋው የመርከቦቹ አናት ላይ አዝለው ሲታዩ የጦር አውሮፕላኖቹ እጽዋት ላይ የሰፈረ ነጭ ቢራቢሮ ነው የሚመስሉት። ሰሜን ኮሪያ በዚህ በተያዘው የአውሮፓውያን 2022 ብቻ ከ30 በላይ የሚሳይል ሙከራ ማድረጓ ይነገራል። አሁን የሰሜን ኮሪያ ባለስልጣናት እንደሚገልጡት ታዲያ ከያዝነው አቋም አፈግፍገን ወይም አሸብርከን ወደ ዲፕሎማሲው ጠረጴዛ አንቀመጥም ነው የሚሉት። ለምን ሲሉም የዚያች ሀገር ባለስልጣናት የአሜሪካ ዲፕሎማሲ ይሉት የስም ብቻ እንጂ የግብር አይደለም፣ የማይጨበጥ ባህሪ ነው ያላት ሲሉም በአቋማቸው መጽናታቸውን ያሳያሉ። ማዕቀብ የሀገራትን እንቅስቃሴ ገድቦ ቢያስር ኖሮ አሜሪካ በሰሜን ኮሪያ ላይ የጣለችውና ያስጣለችው ማዕቀብ ሀገሪቱን እንኳንስ እግሯንም ምላሷንም ማስሮ በያዘው ነበር። ፒዮንግያንግ ዛሬ ላይ ከታማው ስም ከወጣልኝ አይቀር ስትል በዚያው በግትራ አቋሟ ቀጥላለች። ይህ የደቡብ ኮሪያው ፕሬዚደንት ዮን ሱክ ዮል ትናንት በሰጡት ማብራሪያ አትጠራጠሩን ያሉት አትጠራጠሩ፣ ምናልባትም ቻይና በታይዋን ላይ ጥቃት ከሰነዘረች ሁሉም ይገለጣል፣ ሰሜን ኮሪያም በደቡብ ኮሪያ ላይ በመርዝ ብጥብጥ ያሰናዳችውን ኮሶ ሰፍነጉን ለደቡብ ኮሪያ ታቀርበዋለች ነው ያሉት። ከሲኤንኤን ጋር በነበራቸው ቃለ ምልልስ ዮን መለስ አድርገውም የኮሪያ ልሳነ ምድር ጉዳይ ለአሜሪካም ቢሆን ከእንግዲህ ቋጠሮ የተወሳሰበ ይሆንባታል ነው ያሉት። ሰሜን ኮሪያ በበኩሏ ትናንት ማለዳ ላይ ባወጣችው መግለጫ የኮሪያ ልሳነ ምድር ከእንግዲህ በኋላ የእሳት ቋያ የሚታጨድበት እንጂ ሰላም ብሎ ነገር ሀሳቡ ተሟጧል ነው ያለችው። ፒዮንግያንግ እንደምትለው ለልሳነ ምድሩ የሰላም ጠንቋ አሜሪካ ናት። የሰሜን ኮሪያው የውጭ ጉዳይ ሚኒስትር ኪም ሶንግ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ በሰጡት ማብራሪያ የኮሪያ ልሳነ ምድር በአሜሪካና በተከታዮቿ ውጥረት ላይ ጠራ ተበጥብጧል፣ ምናልባትም ከቀደመው የ1950ዎቹ ጦርነት የከፋ ጦርነት ሊወርድበት ከያለበት የጦሩ ሹላፍ እየታየ ነው ሲሉ ገልጠው
ገልጸዋል። ሶንግ ያክሉናም አሜሪካ ከባለፉት 30 አመታት ጀምሮ ከራሳችን አልወርድ ብላናለች፣ አሁን ግን ያ የሚያበቃበት ጊዜ መቅረቡን ተወቀው ነው ያሉት። አሁን የእስያ ቀጠና ሰዓት በተራው እየተቆሰቆሰና እየተራገበ ነው። የአሜሪካው ፕሬዚደንት ጆሴፍ ሮቢኔት ባይደን በሰጡት ማብራሪያ ሰሜን ኮሪያ በማናለብኝነት የጸጥታው ምክር ቤት ውሳኔ የሚሆን ማዕቀብ ጥሳለች ሲሉ ተደምጠዋል። የሰሜን ኮሪያ መሪዎች በበኩላቸው የጸጥታው ምክር ቤት ይሉት ተቋም ፈጽሞ በአሜሪካ የርቀት መቆጣጠሪያ የሚሰራ እንጂ በራሱ በድን አካል ነው ሲሉ ይወርዱበት ይዘዋል ይላል የዮናፕ ኒውስ ዘገባ። የደቡብ ምስራቅ እስያ ቀጠና ቢሉ የውሃው አካል ወዲያም አየሩ ሁሉ የባሩድ አባዜ የሚያናውዘው ይመስል ሽታዋ ውዶታል። የአሜሪካና የደቡብ ኮሪያ የጦር መርከቦች በባህሩና የባህሩን ፍጥረታት ሳይቀር ረፍት በነሱበት የጦር ልምምዳቸው መቀጠላቸው ሲነገር፣ የቻይናና የሩሲያ ግዙፍ ግዙፍ የጦር መርከቦችን በዚያው ቀጠና ቤሪንግ ባህር ላይ የጥይት ችቧቸውን እያንተገተጉ ማሰስ ይዘዋል ነው የተባለው። የአሜሪካ ባህር ኃይል ባወጣው መግለጫው የሩሲያና የቻይና የጦር መርከቦች በቤሪንግ ባህር ከምትገኘው ካክሲካ ወደብ በ75 ኪሎ ሜትር ርቀት ላይ ሲቀስፉ መታየታቸውን ነው የገለጠው። እንደ አሜሪካ የባህር ኃይል ማብራሪያ ታዲያ 2 የቻይናና 4 የሩሲያ ፌዴሬሽን ሚሳይል አውድም የጦር መርከቦች ከርሳቸው ቢሉ ገጻቸውን በእሳትና ሲድ ሞልተው በቤሪንግ ባህር ውረድ ብለው ሲሉ ታይተዋል ነው ያለው። ይህ በእንዲህ እንዳለ ሩሲያ፣ ቻይናና ኢራን የጋራ የባህር ኃይል የጦር ልምምድ ሊያደርጉ መሰናዳታቸውን የኢራኑ የዜና ተቋም መህር ኒውስ ዘግቧል። መህር ኒውስ የኢራኑን ጦር ኃይል ዋና አዛዥ ሜጀር ጀነራል መሐመድ ባጌሪን ጠቅሶ ባሰራጨው ዘገባው ሶስቱ ሀገራት ግዙፍና እየተለየ የተባለለትን የጦር ልምምድ ለማድረግ የተሰናዱት በህንድ ውቅያኖስ መሆኑን ገልጧል። ዓለም በዚህ በአሁኑ ይዘቷ ሀያላኑ ጎራ ከፍለውና ለይተው ለህልውናዋ ምርቅና ፍትፍት ይሉትን ሆነውባታል። በአሜሪካ ፊት አውራሪነት የተሰለፉት ምዕራባውያኑና በሩሲያና በቻይና አጋፋሪነት የተሰለፉቱ ኢራንና ሰሜን ኮሪያን መሰሎቹ ሀገራት ቢማማሉም ላይተማመኑ፣ ቢወዳጁም ላይግባቡ ግራ ተገጥመዋል። ትንታኔ ዘገባውን ስናዘጋጅ በዋቢነት ሚድል ኢስት ሞኒተርን፣ አርክቲክ ቱዴይን፣ ሲጂቲኤንን፣ ጋልፍ ቱዴይን፣ ዘ ዋሽንግተን ታይምስንና ዘ ዲፕሎማትን ተጠቅመናል።